ተመልካቾቻችን ከአማራ ቴሌቪዥን ዜናዎቻችን አሁንም እንደቀጠሉ ናቸው። በሰሜን ወሎ ዞን ከተለያዩ ክልሎች ተፈናቅለው ለሚገኙ ዜጎች የምግብ እህልና የጥሬ ገንዘብ ድጋፍ ማድረጉን ተስፋ ብርሃን ህጻናት ቤተሰብ ልማት ድርጅት አስታወቀ። ድጋፉ የተደረገላቸው ተፈናቃዮችም ድርጅቱን አመስግነው በቀጣይ መንግስት ከተረጅነት የሚወጡበትን መንገድ እንዲያመቻችላቸው ጠይቀዋል። ለዞኑ የመንግስት ኮሙኒኬሽን ጉዳዮች መምሪያ መረጃ ጌታቸው ገደፋው። ከተለያዩ ክልሎች ተፈናቅለው በሰሜን ወሎ ዞን በራያ ቆቦና ሀብሮ ወረዳዎች ተጠልለው ለሚገኙ 667 ወገኖች ከቻይልድ ፈንድ ፕሮጀክት በተገኘ የገንዘብ ድጋፍ ከ1 ሚሊዮን ብር በላይ የሚገመት የምግብ እህልና የጥሬ ገንዘብ ድጋፍ ማድረጉን የተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት ስራ አስኪያጅ አቶ ተረፈ ሲሳይ ገልጸዋል። የዛሬው ድጋፋችን 100 ኩንታል የስንዴ ዱቄት፣ 10 ኩንታል አልሚ ምግብ፣ 600 ሊትር የምግብ ዘይት እና 170 የመሬት ምንጣፍና 3000 ሳሙናዎችን ያካተተ ነው። ከዚህ በዘለለ የገንዘብ ድጋፍ ለ667 ሰዎች ለእያንዳንዳቸው 1450 ብር ድጋፍ አድርገናል። ይሄ የዛሬው ድጋፍና የገንዘብ ድጋፉ ሲጠቃለል ከ1.4 ሚሊዮን ብር የሚሆን ወጪ ነው። ድጋፍ የተደረገላቸው ተፈናቃዮችም ድርጅቱ ላደረገላቸው ድጋፍ ምስጋና አቅርበዋል። በቀጣይ መንግስት በዘላቂነት የሚቋቋሙበትን ስልት እንዲያመቻችላቸውም ጠይቀዋል። ዛሬ ያው ነጭ ዶቄት 50 ኪሎ፣ 3 ሊትር ዘይት፣ 6 ሳሙና ተሰጠናል። ለዚህም እናመሰግናለን። የዛሬው ድጋፍ እንግዲህ ያው 3 ሊትር ዘይትና ስጋጃም ዱቄትም ሰጥተውናል። አሁን ደግሞ ያው የምንፈልገው ያው ቦታ መቀመጫ ለህቂታችን ያው አልሐምዱሊላህ የምንለው እንግዲህ ቦታ ነው። ቦታ እንደምንም እንደው ቢሰጡን ሀምድ ይነላ። በኦነግ ሸኔ ምክንያት ያው ተፈናቅለን መርሳ ከተማ መጠለያ ውስጥ ነው የምገኘው። ተስፋ ብርሃን ድርጅት በዛሬው ዕለት በደንብ ድጋፍ አድርጎልና አመሰግናለሁ። መንግስት ያው እኛ ትንሽ መጠለያ ውስጥ ሆነን ሰርተን ምንበላ ሰው ነን፣ ጉልበት አለን። ያው የጊዜ ሁኔታ አፈናቅሎና ያው የስራ ቦታ መድቦልን ሰርተን ብንበላና ትንሽ የቂጥ መቀመጫ ሰጥቶን ያው ራሳችንን እንችለን ከመንግስት ተረጅነት ወጥተን ለመኖር ነው እቅዳችን። መንግስት ይህም ቢያደርግልን ብዬ ነው ማስበው። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽህፈት ቤት ተወካይ ኃላፊ አቶ አራጌ ይመር ለተፈናቃዮቹ የተደረገው ድጋፍ ትልቅ እገዛ እንደሚኖረው ገልጸው የተስፋ ብርሃን ድርጅት ያደረገውን በጎ ተግባር ሌሎች ድርጅቶችና ግለሰቦች ሊተገብሩት እንደሚገባም ጠቁመዋል። ተስፋ ብርሃን የህጻናትና ቤተሰብ ልማት ድርጅት የሚባለው ከቻይልድ ፈንድ ጋር በጋራ በመስራት በመርሳ ከተማ ለ367 የሚሆኑ ሰዎች በቆቦ ከተማም በተመሳሳይ ለ367 ለሚደርሱ ሰዎች አስፈላጊ የሆኑ የምግብ ቁሳቁሶች፣ የጽዳት ማቴሪያሎችና አልሚ ምግቦች እንዲሁም ጥሬ ገንዘብ ድጋፍ አድርጓል። ሌሎችም በጎ አድራጊ ድርጅቶችና ግለሰቦች ለእነዚህ ለተፈናቀሉ ወገኖቻችን በዘላቂነት መልሰው እስከሚቋቋሙ ድረስ አስፈላጊ የሆነ ድጋፍና ትብብር እንዲያደርጉ ከመንግስት ጋር በጋራ በቅንጅት እንዲሰሩ ምኞታችን ነው የሚል እምነት ነው ያለ በኔ በዞኑ 42,144 ተፈናቃዮች እንደሚገኙና 907 የሚሆኑት ደግሞ በአራት የመጠለያ ካምፕ ውስጥ እንደሚኖሩ ከዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽህፈት ቤት ያገኘነው መረጃ ያሳያል።